እንግዲህ እነዚህ ሴቶች ሽር ጉድ ይያሉ ነው ምንድነው ትጂ ያምራል እንኳን አደረሳችሁ እንኳን አደረሳችሁ አሮጌው አመት አልፎ አዲሱን የምንቀበልበት ሰዓት ላይ ደርሰናል ይሄ ዶሮ ብልት ነው እንግዲህ ሰውት ይሄ ታጠነን ወይኔ ደስተኛ ዝም ብሎ እየተቃጠለ ነው ሁላችንም ቻናል አድጎ ተቀይረን የየራሳችን ቤት ሰጥቶን የነሱ ሞኔታይዝ አልሆን ሞኔታይዝ ሆነው ትልቅ ቦታ ደርሰው እኛ 100 ሺህ ገብተን ሌሎችን ያላደቁትን የምናበረታታበት ዘመን ይሁንልን አዲሱ 2016 ዓመት ነው አላፊው አለ ይዘሹ ነኝ አላት ልክ ይዘሹ ነኝ ስላችሁ ኑ ስትለን አልልቻ ምድገር ሾካክ ያዘነና ወደ ሳሪስ ፖሊስ ጣቢያ ወስዶ አስገቡን መመርመሪያው ቦታ አስገቡን እዛ በኋላ ስንጠይቅ እንግዲህ ስጋ ከተፋ ላይ ነው የሚገኙት ስጋው እየተከተፈ ነው ቅርጫ ገብተን ነው አዎ እንግዲህ በጣም ያምራል ለቤተሰቦቻችን እናንተም ሐሳባችሁ ተሳክቶ በስደት ያላችሁ እህቶች ወንድሞች አሪያመት በአገራችሁ የምታሳልፉበትን ጊዜ ያምጣላችሁ አገራችን ሰላም ያርግልን አገራችን ኢትዮጵያ ሰላም የምትሆንበትን ጊዜ ያምጣልን ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የኢትዮ ብራን ሚዲያ ቤተሰቦች እንደምን አላችሁ እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን እንግዲህ ዛሬ በገኒ ቤት በዓል ያከበርን እንገኛለን ያው ለማክበር ገና በዝግጅት ላይ ነን እንግዲህ ሽንኩርቱ እየተከተፈ ነው ገኒ ሸር ጎድ ያለች ነው ስጋው መጥቷል ደሮ አለ ገኒ ዶሮም አለ ሁሉ ነገር አለ ሁሉ አለ እግዚአብሔር ስጥልን ዘንድሮ ደግሞ በጓደኞቼ ወይ ዘበናሽ በጓደኞቼ ፋብዬ ነውና ገኒ ዘበናሽ እንግዲህ እነዚህ ሴቶች ሽር ጎድ ያሉ ነው ምንድነው ትጂ ምንድነው ትጂ? ሽንኩርት ያጠብሽ ነው እንዴ? ሴቱ ዛሬ ሽር ጉድ ያለ ነው። እንኳን አረሰ የሸመተም አይችል። ያምራል እንኳን አደረሳችሁ። እንኳን አደረሳችሁ አሮጌው አመት አልፎ አዲሱን የምንቀበልበት ሰዓት ላይ ደርሰናል የቀሩት ሰዓታት ብቻ ናቸው ሰዓታት ትንሽ የሰዓታት ነው የቀሩንና አዎ ይሄ እየተቀረጸ ያለ ባለበት ሰዓት ነው እንግዲህ ምናልባት በተለቀቀበት ሰዓት መስከረም አንድ ሆኖ ሊሆን ይችላል ቤተሰብ አሁን አትድፊያንቺ በቃ ስሙ አይ ላይክ ክሊን እሴቱ ሽር ጉድ እያለ ነው እንኳን አደረሳችሁ አሮጌው 2015 ዓመተ ምህረት አልፎ አዲሱን የምንቀበልበት ሰዓት ላይ ደርሰናል አዲሱ ዓመት የሰላም የጤና የብልጽግና እንዲሆንልን እንመኛለን ገኒ ምንድነው አይዞሽ እንዴ አይዞሽ እኔ ብዙ ዶክተር እኮ እንዳትነቀነቂ ብሎኛል እናቴ ያላችሁ ሴት አጥልኝሽ እንዴ ሰውዬው ግን እኔ ተመጣ ብሬ ዛሬ በአመት ባር ምድር አንድ እንዳረብሽ እንዴ በቃ እኔ በአመት ባር ምድር ተደስቼ ማን ነው የምፈልገው ከሱ ጋር እኔ ጭቅጭቅ አልፈልግም አምኖ ይቀበላል ያው ልጁ ነው አምኖ ይቀበላል ችግር የለውም ኧረ እኔ ይሄ ዶሮ ብልት ነው እንግዲህ ሰውት ይሄ
سلام የተወደዳችሁ እና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እጅግ በጣም ደህና ነን እንኳን አደረሳችሁ ብለናል እንግዲህ 2015 አልፎ አዲሱን 2016 አመት ተቀብለናል እንግዲህ ሁላችሁንም በያላችሁበት እንኳን አደረሳችሁ እንላለን እንግዲህ በተለይ በስደት ላይ ያላችሁ እንደዚህ ሰብሰብ ብሎ መብላት ለናፈቃችሁ እንግዲህ በቪዲዮም ቢሆን በፎቶም ቢሆን እንደዚህ ለማሳየት ሞክረናል ማለት ነው ዛሬ እንግዲህ የሥራ ባልደረቦቻችን ሰብሰብ ብለን በጋራ በዓሉን እያሳለፍን እንገኛለን ሁላችሁም በያላችሁበት ሰላማችሁ ይብዛ እንላለን እንግዲህ የዛሬ አመት ደግሞ ሐሳባችሁ ተሳክቶ እናንተም ወደ አገራችሁ ገብታችሁ እንደዚህ ሰብሰብ ብላችሁ የምታከብሩበትን ያላገባችሁ የምታገቡበትን ያልወለዳችሁ የምትወልዱበትን ጊዜ እንዲሰጣችሁ ከልብ እንመኛለን የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች ኢትዮ ብርሃን ሚዲያ ለእናንተ ሰላሙን ሁሉ ይመኛል መልካም አዲስ አመት ብያለሁ ሞኔታይዝ አልሆን ሞኔታይዝ ሆነው ትልቅ ቦታ ደርሰው እኛ 100 ሺህ ገብተን ሌሎችን ያላደቁትን የምናበረታታበት ዘመን ይሁንልን አዲሱ 2016 ዓመተ ምህረት ማለት ነው ያሳድገን ጤናችን ይስጠን አገራችን ሰላም ያርግልን አሜን ፍቅሩን ይስጠን አሜን እሺ አብረን ወደ ማዱ ተስማም በግና ተስማም ርዋቸዋል ነኝ ሰው ወደ እኔ ጉርሻሉድም ላጉርስሽ ነበር ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን እንኳን አደረሳችሁ ብለናል። አዲሱ አመት የሰላም የጤና የብልጽግና እንዲሆንላችሁ ምኞታችን ነው። እንግዲህ ዛሬ የሥራ ባልደረቦች በጋራ ሰብሰብ ብለን ተገናኝተናል። ጥሩ ጊዜ ያሳለፍን እንገኛለን። እናንተም እንግዲህ በስደት ያላችሁ ወይም ደግሞ በተለያየ ሀገር ያላችሁ እንግዲህ ሐሳባችሁ ተሟልቶ ወደ ሀገራችሁ የምትመለስበትን ዘመን ያምጣልን የፍቅር ዘመን ያድርግልን እንላለን እስኪ የሥራ ባልደረቦች አንድ አንድ ነገር እንትን ይላሉ በዛው እንዳይረዝም የባል ገጠመኛችሁንና ገኒ አወርተዋለች አሁን መሰለኝ ምናልባት ሌላ ገጠመኝ ካለች ትደግመዋለች የባል ገጠመኛችሁንና እንኳን አደረሳችሁ መልእክት እንድታስተላልፉ ብቻ ከዲል ልጀምርና እንደዚህ ይመጣል ሰላም ሰላም የብሬ ቤተሰቦች እንዴት ናችሁ ሰላም ናችሁ እንኳን ለኢትዮጵያ ለ2016 አመተ ምህረት አዲሱ አመት በሰላም አደረሳችሁ 2015ን ፑ ብለናታል አባረናታል ወደዛው ስለዚህ አሁን 2016 ነን እናንተ በእያላችሁበት እንኳን አደረሳችሁ እያልን ያው እኛም ሰብሰብ ብለናል አዲስ አመትን እንደዚህ ያው በርቻስቻስ አርገናል ምናን ነገር በላልተናል ምናን ነገር አሁን ደግሞ እስቲ የገጠመን ገጠመኞች ምናን ነገር ማልማል ላይ እናውራ ተባብለን ነው አይረስ የገጠመኞች እኔ አይረስ የገጠመኞች አንዴ ማስተዋወሰው ምን መሰለ መስቀል አካባቢ ነው መስቀል አካባቢ ያው መስቀል ላይ ከጓደኛዬ ጋር ሆኜ ነጭ በነጭ ነው እሱ የለበሰው በቃ ይሆናል ፏ ብሏል ይሌለ ማለት ነው ጥቁር መነጽር አርጓል ነጭ እና በርጭ ልብስ አርጓል እና ነገር ጫማው ነጭ ነው እንደዚህ ሙሉ ይሄ ጥልፍልፉ ጫማ አለ ነጩ እሱ ነው ያደረገውና ምናን ነገር እኔ ሱፍ ነገር ነበር ያደረኩት ኖርማል ማለት ነው ቀይይድን ነው ከዛም በኋላ አንተ ኬት መጣ ሳይባል ማለት ነው እንዲለካ ከደ በሱ በኩል ውሃ አለ መኪና መጣና ቦጭራፍ ነው ያደረገበት ሙሉ ለሙሉ ማለት ነው ከነ ማለት ከነ በቃ ሰዎቹ ዛ ተገቡ ያሉት ምናን ነገር አንዳንዱ ይስቃል አንዳንዱ አይዞ አይዞ አባ አይዞ አባ ምናን ነገር ይላሉ ግን ልጁ ግን ያንን ልብስ ግን የለበሰው ግን ማለት ነው የሚገርም ፕሮግራም ነበረበት የሚገርም ፕሮግራም ማለት ነው መድረክ ላይ አስተዋውቅ ነው ይሄድ ያለው ስቴጅ ሊመራ ማለት ነው ስቴጅ እና ያንን ቀን እኔ በታምር አረሰው በቃ ቁጭ ብሎ ነው ያለቀሰው በቃ በዛ ላይ ያን ልብስ ያወጣበት ወጪ አስቦ ማሳጣው አይቻል እንደገና በእንትን ተቀለሉ አይመጣም እንደኔ ወ ተቀለያ ብቻ ሲል አንዳንድ ሰው እጣም ያዝና ነገር የሚከብደው ሰው አለ አይደል በፌስታ ተቀለየ ነው እሷም በፌስታ ተቀለያ ነው አንተ እሱን ትላለ በልብስ እኮ እንደዚህ ምናን ነገር ይዞ ሚልኩ ሚያስጠሏል እንደገና ደግሞ ኤክስፔክት አታደርግም እንደዚህ ያን ነገር ይፈጠራል ብለ በቃ በኔ በኩል ንጹህ ነው ምንም ነገር የለም በሱ በኩል ግን አንዳንድ ሲተናኮል ሰይጣን ቷ አረገበት በቃ እንዴት ሶሉሽኑ ምን ሆነ ምን ሶሉሽን ምን እንፈጥራለን ፕሮግራም ቀረ እቤት ገባ ቂቅ ያለ ሱፍ አረገ ወጣ በቃ ምን ያርጋ
بكا شوف منورو تكمو تبي تراكم نبر بكا ياو almost تاكسي لنيز فرانكو غانو تاكسي ميازو نادريت انيا يالنو 16 قبلينو بغراچن نبر ووك يارغني يالنو نبرو ما ابي غبا منا نغ سوفون كي قاربو بكا انا ين غتمن بتامر ارسوم يبري بيتسبوچ اياغاتماچو انا غتمن يلني سودان اگر نگفت بینی. بس کو سودان اگر میون. با با سودان اگر. سودان اگر یال هون سودان اگر عدیس آمد ماتام ماتام نام بکاتوت آن لال تز نام نام زن نام نام از اگر من دنن ماتا شن تارگار لب کی به لاستی کارگو به من دنن آره لب هایلان دارم به فیستان شن من بك أمياس تلا مياس تلا شتى شو مياس تلا نقدر بيقاطرالو يقاطرونا بك أنت ستعال فندزي ب ب ب ب باجاج سلام النهيد يعني شو بك أصلا يروغرو بحال أنا هنا قاعدني بتأم زنت أنا شر لبس مزنت أنا يو تاني يلا بتأم بك أي ثورة ورو لبسات شلو بس بس بلو تجمعم تان قاعدني نزيك على بوام تان يوم كوشاشة دمو كوشاشة أنت بك ميكرم لبس لبس ما بشارك أميسنا ولنزنا ناني وتأناو بكايشن تونو منون ميوراورو بحال لاي بباجاج سلام تي دم باجاج يغباب لك اندنيا اگر يتزغر اللم باجاجو زا معناتنو كفت نو انتنو موكاسلونه كفت سنا هنا بس يوراورو سيماتو اندال لبساتي شنتي باشن تونن صغراتو لقوششو غوادنيي راسو زي غمتو لبوانو لو اموات بتام فينت نقلابي منامن بزو شجر نبره هي بتام بقا مياستل اغاطامي ملو نو ياسقالن ياستلال ተመልካቾቻችን እንግዲህ ገጠመኞችን ምን ጠይቀው ለሌሎች ትምርት ይሆናል ብለን ነው እንደዚህ በባል ብዙ ጊዜ ደሮ ገስተው ደሮ ሚሞትባቸው አለ በገስተው በጉም ይጣፋባቸው በጣም ብዙ ገጠመኞች አሉ በባል እንደዚህ አንዳንዴ ተደስተን እንውላለን ስንል የሆኑ መሰናክሎች የሚያጋጥሙ ነገሮች አሉ ለነሱ ደግሞ እንደዚህ በመስማት ጥንቃቄ እንድናደርግ ነው ሌላ ላይ የደረሰው በእኛም ላይ እንዳይደርስ ጠነቃቄ እንድናደርግ ነው ገጠመኞችን ብዙ ጊዜ ወደ እናንተ መናደርሰው ማለት ነው ገን እንግዲህ በዛፊ ዩቲዩብ ለመግለጽ እንደሞከረችው የዛሬ አመት በዋዚማው ላይ የባሉ እንድባብ ለማሳየት ወጥተን እየቀረዝነ በነበርንበት ሰዓት በነገራችን ላይ ገኒን የኔ ስልክ በደንብ አሪፍ አልነበረምና በገኒ ስልክ ልቅረጽ ስላት በጭራሽ ሌባ ይወስድብኛል ብላን በያለች ሌባ ከወሰደው እኔ ከፍልሻለሁኝ በቃ የስልኩን ዋጋ ሁን ንገሪኝና 20 ሺህ ካርሽ 20 ሺህ ሰላሳከር ሰላሳ ከፍልሻለሁኝ አሁን ንገሪኝና ከተሰረቀ ስለዚህ ኒ ያለፊነት ወስጀ ለቅረጽ ስላት በጭራሽ ስልኬን ንዚ ገበያ ላይ ስልኬን አልሰጥ ማለችኝ ከስትለይ ተው በቃልኳትና 5D ካሜራ አለኝ ማይኩን ምናምን ሁሉ አውጥቼ ዋይርለስ ማይክ አለ አወጣውና በዛ መቅረጽ ጀመረን አንድ አርቲስት ጓደኛዬ ነበር እሷ እኔ ሆነን ማለት ነው መቅረጽ ጀመረን ከታች ጀመረን ወደ ላይ ወደ አስፋልቱ ሳሪስ ነው በነገራችን ላይ እና ከታች ጀምረን ከላይ ቀርጸን ጨረስን ኢንተርቪው አድርገን የሚገርመው ነገር ድሮዎቹን ከዛው በተለይ ወንደላጤ የሆኑት ይገዛሉ ከዛው አሳርደው ነው ይዘው የሚሄዱት ከዛው ላይ እንትን ብሎ ምናምን ሁሉ ነገር ጣጣው አልቆ ነው የሚወስዱትና በተለይ የዛ እንደዛ የሚያደርጉትን ቄራ ነው በቃ ስታዩ እንደ ቄራ ነው የዛ ኢንተርቪው አድርጋቸው መኪና ላይ ሆኖ በጣም መኪና ተደርድሯል አሶዚ መኪናዎች እዛ ላይ ሆኖ ይሸጣሉ ምናምን ያንን ሁሉ በስርዓት ቀርጸን ጨርሰን ላይ ደርሰን እስኪ እንየው ብለን ዝም ለምን ሾርኩ አመልጠናል ግን እንየው እስኪ የተቀረጸውን ብለ እንደዚህ እንትን ብለን እሷ እንዳለችው አፎ እንደደን እንዲህ ብለን እንትን የቀረጽነውን ይያየን መጣችና አንዲስ የፖሊስ ናት ምን ይያርጋችሁ ነው አለች እንዲህ ስንል የቀረጽን መስሏታል እኛ ይያየን ነው ቀርጸን አብቀተናል አይ ቪዲዮ ቀርጸን ነበር ምናም ይሄን ቪዲዮ ነው እስኪ ፍቃድ አምጣ አለች አይ ፍቃድ የለኝም ያ ቲክቶክ ለቲክቶክ ነው ምናም እንደዚህ ምናም ይባል ነገር የለም እዛ ጋር ደግሞ አንዱ አላፊው አለ ይዘሹ ነይ አላት ልክ ይዘሹ ነይ ስላት ኑ ስትለን አንልቻ ምሪገር ወካክ ወካክ ያዘነና ወደ ሳሪስ ፖሊስ ጣቢያ ወስደው አስገቡን መመርመሪያው ቦታ አስገቡን እዛ በኋላ ስንጠይቅ አረንዶው ባክን እኔ አክፍላክ ነው የመጣሁት ከዚህ ማንም ይጠይቀኝ የለም እንደው ባክ ወንድም የለም በባንዶው ታስሪ ላድር ነው አልኩኝ እኔ ደግሞ አረንዶው ባክ ይሄው ቪዲዮውን ላሳይ ምንም ፖለቲካ አይደለም ቪዲዮውን ከፍቻ ሳየው ምንም ፖለቲካ እናንተ ለፖለቲካ መስል ሰሩት ኑሮ ተወዷል ይያላችሁ ልሰሩ ምናምን ነገር ወይ ፍቃዳም ታሊያ ግን በቃ ሰርቤት ተጋባላችሁ አይደል ካሜራውን ቀማን ከዛ በኋላ ቪዲዮን አሳየው ታምጣውልኩና ምንም ከዚህ በፊት የለቀቁትን ማየት ትችላለህ አሁን የለቀቁትን ማየት ትችላለህ እኛ በቃ እንትኑን ነው እንጂ ምንም ሌላ ፖለቲካ ነገር እኛ አልወድም አልሰራም እንደዚህ አይደለም ባክብና
እሷ ደሞ ልክ ከሄደች በኋላ ትደውላለች ሰላም ሰላም ይብራኑ ቤተሰቦች በሀገር ውስጥም ያላችሁ በውጭም ያላችሁ እኛ ጋር ሁሉ ሰላም ሁሉ መልካም ነው እንግዲህ አሮጌውን ጥለን ወደ አዲሱ በሰላም ያሸጋግረን ነው የምንለው። ያው እንግዲህ እኔ ጨርሻለሁ ባለኝ ጊዜ ምንድነው አዎ እዚህ ደግሞ ወደ ስደት ሳልሄድ ማለት ነውና ወደ ስደት ሳልሄድ የዶሮ በሽታ መጣ ማለት ነውና እንዳትገዙ ተብሎ ፈንግል መጣ ጊዜ በጣም ቄራው ሁሉና በጣም ዶሮ ገብቶ ሽንኩርት ራሱ አንድ ብር የነበረ 75 ሳንቲም ገባ አመተ ምህረት ነው በአመቱ ይሁን በሁለተኛ አመቱ ፈንግል ምናምን የመጣ ጊዜ ማለት ዶሮ እንዳትበሉ ተብሎ ከዛ በኋላ ፈንግል የሆነ በሽታ ነው ምን ሆናችሁ ደግሞ እንዴ ያንቺም እናት አልተወለደች እንኳን አይደለም እና እና ከዛ በኋላ ጎረቤት ምናምን ተሰበሰበ ስንወጣ አንድ ሰው የሚገዛ የለም ዶሮ ከዚያ ሽንኩርት ስንት ነው ስንል 75 ሳንቲም 10 ኪሎ ሽንኩርት ተሸክሜ ከዚያ ዞርንና ዶሮም እንደዚህ ይላል ነቃ ነቃ ያሉ ሁለት ሙክቶች ምናምን አገኘን ስንት ነው አዎ ዶሮ ስንት 10 ብር አለ ኧረ ቀንሽ 4 ብር እና ፈንግል በሽታ ገብቶ ከሰማችሁም እንዳትበሉ ተብሎ ማለት ነው እና ከዛ በኋላ በስምንት ብር ሁለት ሙክት የሚያካክል ዶሮ ይዤ መጣሁኝና ዶሮዎች ምናምን በጣም እኔ ጋር ተባለ ባሮ የዚያ ጊዜ የአራት ዓመት ምናምን ነው ሰፈር ቀውጥ አለ የራሱ ጉዳይ በትልቅ ጎላ ምናምን ባሌም አላርድም ብሎ በፊት ማለት ነው ከ14 ዓመት አዎ እና ዶሮማ አላርድም ብሎኝ ወጣ እሱ ማለት ነው ልጆቹን ልገልያቸው ነው ብሎ የራስሽ ጉዳይ ኑ ተብለው ጥርግርግ በትልቅ እየጎላው ትልቅ መዘብዘፊያ እንደዚህ ያለኝ ኑ ረዱ አልኳቸው ዶሮዎቹን ታይ ብንሞት አሉኝ ችግር የለም ከዚያ ሁለቱን ዶሮ ቀንጠስ አረኩኝና የፈላ ውሃ ሁሉም መዘፍዘፊያ ያለኝ እዚያ ውስጥ ክድን አድርጌ ብርድ ሲሉ እንፋሎቱ ኦቶ ሲያበቃ ማለት በጨርቅ ማክስ የለም የዛ ጊዜ ነጭ ጨርቅ እንዲህ አድርጌ መሀረብ ገባው ሳያቸው ንጹህ ምንም ነገር የለም ተሰራ ሰውየው አልበላም ያለው ባለቤቴ ማለት ነው ልቅም አድርገው በላ ከዛ ጎረቤት ጥዋ እንትን ስንል እንዲህ ተሰብስቧል ብታይ ሞቱ አልሞቱ እያልን ከዛ እኔ በላላን ምናል ከዚያ በኋላ አልበላም አለ ግማሽ ስጋ አምጥቶ ለራሱ ጠብሶ በላ እኛ ግጥም አድርገን ዱርዮቹም ተሰብስበን ቀጭ አረግን ምንም አልሆንን ይሄ ነው ከዚያ በኋላ እኔ እናሱ እንዴት እኔ ሳልበላ ፈራባት ብላ ብለን እኔ እናሱ ድብድም ማለት ነው እና ይሄ ገጠም በበዓል ማለት ነው እና ከዛ ደብ እየሰማ ጎረቤቶች ሲያውም ማለት ነው ቀን ሙሉ ሲያውም ምንም አልሆንም ቀን ሙሉ ምንም ሲያውን አልሆኑ ተነስተው ያማቸዋል እያሉ እናንተ ያሉ ከዛ በኋላ ወደ ቄራ ሲሄዱ ዶሮ 30 ብር 25 ብር ምናምን እየጨመረ እየገዙ መጡ ይሄ ላይፍ ነው እኔ እና አንዳንዴ መድፈር ጥሩ ነው ያው ግን ይሄ ያው ሪስክም ሊኖረው ይችላል ምክንያቱም ያው ፈንግል በገባ ሰይ ታመመ ስንበላ ምናልባት ግን በአጋጣሚ አንቺ ግን ቀንተውሻል እና በጣም ማሪፍ ነው የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች በዓሉ የሰላም የጤና እንዲሆንላችሁ በድጋሚ እንመኛለን የነበረን ፕሮግራም ይህን ይመስላል እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን ቪዲዮውን ላይክ ሼር ሰብስክራይብ በማድረግ አበረታቱን እንላለን ባይ ባይ